አሊ አብዶ ባለበት ስብሰባ ምን ጥሩ ነገር ተጠብቃለህ? ከመዲናይቱ ካድሮች ውስጥ አባይ ኮሚሽነር ወርቅነ የፍርድ ቤቶቹ ምክትል ፕሬዝዳንት የሆነው ደሳለኝና የአያት ድርጅት ተወካይ ተገኙም። ጠው የውከት ይወገድልኝ አዋጅ አያትና ሌሎች መሰል ድርጅቶችን መረን በለቀቀ መልኩ የህዝብ ሀብት መዝረፍ በር ከፈተላቸው። አያት በኢህአዴግ ዙሪያ ባሉ ድርጅቶችና እንደ ወይዘሮ አዜብ መስፍን ከመሳሰሉ ቁልፍ ካድሮች ጋር መልካም ግንኙነት ፈጠረም። ዝናው ከጫፍጫፍ ተናኘም። አያት ዞሮ መግቢያዬም በወቅቱ ከ2 ሚሊዮን ካሬ ሜትር በላይ የህዝብ ንብረት ለሪል ስቴት በሚል የተሰጠ ሲሆን ከዚህ ውስጥ ከሲሶ በላይ የወሰደው አያት ሆነም። የተፈራው አልቀረም። መመሪያ ቁጥር 1 ይፋ በተደረገ ምሽት መሬት ወረራውና ግንባታው በሻማና ጨረቃ ብርሃን ተጧጧፈ። የህንፃ መሳሪያዎች የሲሚንቶና የአሸዋ ነጋዴዎች ተቀናጅተው ወደ ጨረቃ ቤት ግንባታ ተመሙ። የተራገፈው አፈር እርሾ ተጨምሮበት በዕለቱ በመብኳት ወደ ጭቃነት ይቀየራል። በመሃል ከተማ በተለይም በጦር ኃይሎች ልደታና ሳር ቤት አካባቢዎች ተለጥፈው የነበሩት የጭቃ ሽያጭ ማስታወቂያዎች በራሳቸው አዝናኝ ነበሩ። የጭቃውን ጥንካሬ ለማሳየት ሲሚንቶ የሚያስነቅ ጭቃ እዚህ ይሸጣል፣ አንድ ወር ሙሉ ተጨንቀን ያቦካነው ጭቃ አለ፣ ጎራ ብለው ይጠይቁም። በከተማችን ታዋቂ ጭቃ አብኪዎች በለጠ ቢሆነኝና ጆርጊ ያቦኩት ጭቃ እናመልጦ ይላል። የመለስ ትሩፋቶች ባለቤት አልባ ከተማ፣ ደራሲ ኤርሚያስ ለገሰ፣ አሳታሚ ነጻነት አሳታሚ ድርጅት 2006 ዓ.ም፣ ተራኪና አዘጋጅ ብሩክ ይባስ። አዲስ አበባና አዲስ አበባዎች በህወሓት መራሹ መንግስት የከፈሉትን መስዋዕትነት ቁልጭ አድርጎ ያሳየውታል። ህገ መንግስት በጠረባ ህገ መንግስት ተጥሷል አልተጣሰም የማለት መብት ፍርድ ቤቶች የላቸው። አሊ አብዶ ህገ መንግስት ተጥሷል አልተጣሰም ብሎ ብይን የሚሰጥ ፍርድ ቤት የሌለባት ብቸኛ ሀገር ኢትዮጵያ መሆኗን ጠፍቶኝ አይደለም። ያልታወቀ ዳኛ ታላቋ ቀን ወቅቱ ጥቅምት 1994 ዓመተ ምህረት ነበረም። የአዲስ አበባ ምክር ቤት አዳራሽ አስቸኳይ ጥሪ በተደረገላቸው የፌዴራልና ከተማ ካድሬዎች፣ የፍርድ ቤት ባለስልጣንና ዳኞች፣ የፖሊስ አዛዦች ተሞልቷል። ከዚህ በተጨማሪም የአካል ጉዳተኛ በሆኑት ግለሰብ የሚመራው የአያት መኖሪያ ቤት ስራ ድርጅት ኃላፊዎች በስብሰባው ተገኝተዋል። አጀንዳው መሬት ለአልሚዎች በማስረከብ ዙሪያ ያጋጠሙ ችግሮችና መፍትሄዎቻቸው የሚል ነበረም። ህግ አውጪውን፣ ተርጓሚውንና አስፈጻሚውን በጥድፊያ ያገናኘው አጀንዳ የፕሬዝዳንት አሊ አብዶ ፕሮቶኮል ሹም ጤና አዳም በየሴክተሩ የመጡትን ሹማምንት አቴንዳንስ ወሰደም። ሁሉም መገኘቱ ሲረጋገጥ በውስጥ በር በኩል የፕሬዝዳንቱን ቢሮና አዳራሽ በምታገናኘው በር አሊ አብዶ፣ የፌዴራል ጉዳዮች ሚኒስትር አባይ ጸሐዬ፣ የፌዴራል ፖሊስ ኮሚሽነሩ ወርቅነህ ገበየሁ፣ የፍርድ ቤቶቹ ምክትል ፕሬዝዳንት መንበረ ጸሐይና ደሳለኝ፣ የአዲስ አበባ ፖሊስ ኮሚሽነሩ በፍቃዱ ቶሌራ ተከታትለው ገቡም። የህግ ምሁሩ ኮሚሽነር በፍቃዱ አጠገቤ መጥቶ ተቀመጠም። ቀልደኛና ቀላል ሰው ስለሆነ እንግባባለን። በከተማዋ የጸጥታ ስራዎች ሳምንታዊ ግምገማ ላይ እንገናኝ ነበርም። ህገ ወጥ ግንባታ የመከላከል ስራ በጥምር ሰርተናል። የሃይማኖት ተቋማትን አብረን አፍርሰናል፣ አስገንብተናል። የኮሚሽነር ሰላምታ አሰጣጡ የወትሮ አሉንብኝ ሲል ወደ ጆሮ ጠጋብዬ፣ አይዞ የምን መበሳጨት ነው? ግፋ ቢል ወደ ጠሜነት እመለሳለሁ አልኩት። በአንድ ወቅት የከተማዋ ካድሬዎች በተገናኘንበት የሀገር ውስጥ ደህንነት የበላይ ሹሙ ጌታቸው አሰፋ የኦሮሞ ጠባብነት አለብን፣ የትራፊክ ጽህፈት ቤትን በኦነግ በምንጠረጥራቸው ሰዎች አጥለቀለከው ብሎ ሳምንቱን ሙሉ አስጨንቀው። እርግጥም የትራፊክ ፖሊስ አለቃነት ለኦሮሞዎች የተለይቶ የተሰጠ ይመስል ነበርም። እጅግ በጣም የሚገርመው የደህንነት ሹሙ የኦሮሞ ልጆች የተከማቹበት ቦታ ለይቶ የሚያውቅ ህሊና ከነበረው ሌሎች ቦታዎች ላይ እነማን እንዳሉም ጠንቅቆ ያውቃል ማለት እንደሆነ አዝሮ አለማሰቡ ነበርም። ኮሚሽነሩ በጌታቸው እይታ ተበሳጭቶ የመጣ ይምጣ በሚል መልኩ የፖሊስ ዋና ስልጣን የመከላከል ኃላፊ መሆን እንጂ መኪና መጠበቅ አይደለም፣ የወንጀል መከላከሉ ደግሞ ከፌዴራል እስከ አዲስ አበባ በማን እንደተያዘ ይታወቃል፣ የሚሰማህን ንገረኝ ካልክ ከዚህ አስቀያሚ ስራ ወደ ጠመኔ ብመለስ ይሻለኛል የሚል ምላሽ ሰጠም። ይህንን ለማስታወስ ነበር በምክር ቤት አዳራሽ ያነሳውበት። የማይሆን ነገር ለሚስት አትንገር ሆኖብኝ ነው በትራው ወደ ጆሮዬ ተጠግቶ መለሰልኝ።
አሊ አብዶ ባለበት ስብሰባ ምን ጥሩ ነገር ተጠብቃለህ? ኮሚሽነሩ ለአሊ አብዶና ምክትሉ ካሊድ አብድራህማን ከፍተኛ ንቀት እንዳላውቃለሁ፣ በከተማዋ እየተዛመተ ያለው ህገወጥነት ምንጮቹ እነሱ እንደሆኑ ደጋግሞ ይናገራል። አረ ጉዳይ ከሱ በላይ ነው። ተውን እባክህ። የህግ ሀሁ የቀመሰ ሰው በፖሊስ ሹመት ደጃፍ ማለፍ የለበትም። ዘላለም ከራሱ ጋር እንደተጣላ ይኖራል አለኝ። አሊ ጉሮሮን ወርዶ ስብሰባውን ጀመረም። አስተዳደሩ በኢንቨስትመንት ደረጃ ከፍተኛ ምርታ እንዳስመዘገበ፣ ይህ አመርቂ ለውጥ የመጣው በሶስቱ የመንግስት አካላት የተቀናጀ ጥረት እንደሆነ፣ ለዚህ ተስፋ ሰጪ ውጤት በከተማው ህዝብ ስም ምስጋና ማቅረብ እንደሚፈልግ ተቆጥቶና ፊቱን አጨማዶ ገለጸ። ይህም ሆኖ በአንዳንድ የልማት ስራዎች ላይ በተለይም መሬት በማዘጋጀት ለአልሚዎች በመስጠት ዙሪያ ችግሮች እያጋጠሙ በመሆኑ ልማቱ እየተጓተተ መሆኑን አስረዳም። አባይና ኮሚሽነር ወርቅነህ ተመሳሳይ ይዘት ያለው ንግግር አደረጉ። አሊ አጋጥመዋል ያላቸውን እንቅፋቶች መዘርዘር ጀመረም። የከተማ ፖለቲካ ተሿሚዎች፣ ህዝበኝነት፣ የፖሊስ ቁርጠኝነት ማጣት፣ የፍርድ ቤቶች ዳኝነት እንደሆነ ገለጸም። በተለይም ዳኞች ለትንሹም ለትልቁም ሁከት ይወገድልኝ መስጠታቸው ልማቱ ተንገራግጮ እንዲቆም እያደረገው እንደሆነ ተናገረም። ከተሰብሳቢው ውስጥ የማጉረምረም ድምፅ ተሰማ። አሊ ተልባቢን ጫጫ በሚመስል መንገድ ጉንጉንታውን ወደ ጎን ትቶ የችግሩ ዋነኛ ምንጭ ሆነው ውከት ይወገድልኝ የሚለው የፍርድ ቤት ውሳኔ ያስከተለውን ችግር ለመወያየትና ለቀጣይ መፍትሄ ለማስቀመጥ እንደሆነ፣ በዚህም የዳኞች ውሳኔ ሰለባ በመሆን ለከፍተኛ ኪሳራ እየተዳረጉ ያሉ ልማታዊ ባለሀብቶች በስብሰባው ስለተጋበዙ ዘርዘር ያለ ማብራሪያን እንደሚሰጡ ገለጸ። የአያት መኖሪያ ቤት ስራ ድርጅትን ወክለው የመጡት ግለሰብ ቅሬታቸውን እንዲያቀርቡ በክብር ጋበዘም። የአያት ተወካይ አንድ ሳምሶናይት ሙሉ ዶሴዎችን ለተሰብሳቢው በማሳየት ንግግራቸውን ጀመሩ። ሰውየው ፋይል እያገላበጡ የመጀመሪያውን የፍርድ ቤት ክስ በንባብ ማሰማ ሲጀምሩ ከተሰብሳቢዎች መካከል ስነ ስርዓት፣ ስነ ስርዓት የሚል ቃል ከየአቅጣጫው ተስተጋባም። አሊ እንደለመደው የከተማውን ካድሬ የሰበሰበ መስሎት አንድ ሰው የጀመረውን ሳይጨርስ ማቋረጥ አግባብ አይደለም። ባይሆን የአያት ተወካይ አጠር አድርገው ፍሬ ፍሬውን ይግለጹ በማለት ተሰብሳቢውን በቁጣ ገሰጸም። ስነ ስርዓት፣ ስነ ስርዓት የማያቆም ተቃውሞ። አሊ አቧራው ታየ። ፊቱን ወደ አባይ አዙሮ በምን ይሻላል አይኑ ገረመመው። የስነ ስርዓት ጥያቄ ላነሱት እድሉን እንዲሰጣቸው ፈቀደለት። የመጀመሪያው ተናጋሪ ዳኛ መሆኑን አስቀድሞ በመግለጽ ስብሰባው ሕገ ወጥ መሆኑን ማስረዳት ጀመረም እንዲህ በማለት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በፍርድ ቤት በተያዘና ብይን ባልተሰጠበት ጉዳይ ላይ አስተያየት መስጠት የፍርድ ሂደቱን ያጨናግፈዋል ተብሎ ስለሚታሰብ የተከለከለ ነው። በተለይም ለፍትህ ስርዓቱ አጋዥ ሆናሉ ተብለው ከሚታሰቡት ከፍተኛ የመንግሥት ባለሥልጣናት፣ የፖሊስና የጸጥታ ኃይሎች ከዳኞች ጋር የክስ ጭብጦችን እያነሱ መወያየት የፍርድ ቤቶችን እጅ እንደ መጠምዘዝ ይቆጠራል። ዳኛው የሰጠው አስተያየት ስላልገባኝ አጠገብ የተቀመጠውን ኮሚሽነር ጠየቁት። ይህ የህግ ሀሁ ነው። በፍርድ ቤት በተያዘ ጉዳይ ላይ የፖለቲካ ስልጣኑን የያዘው ፖሊስና ሌሎች የፍትህ አካላት ከዳኛ ጋር ቁጭ ብለው አይነጋገሩም። ዳኛው እንዳለው የፍትህ ሂደቱን ያጨናግፏል ተብሎ ይታሰባል። ከውሳኔ በኋላ ብዙም ችግር ስለማያመጣ በትምህርት ካሪኩለም ውስጥ ሳይቀር አስገብተው እንደ መማሪያነት የሚጠቀሙበትም አሉ ብሎ ምላሽ ሰጠኝ። አንድ ዳኛ በግልጽ የተጻፈለትን እስከተረጎመ ድረስ ምን ለውጥ ያመጣል? ህግ ማቴማቲክስ አይደለም። አንድ ሲደመር አንድ ሁለት ብለህ አታቆምም። አንድ ሲደመር አንድ ሁለት ብቻ ነው ያለማን ነው። ሶስት የሚሆንበት ጊዜ አለ። ሂሳቡን ለባለቤቱ ተውና ህጉ እንዴት እንደሚጨናገፍ በምሳሌ አስረዳኝ። ኮሚሽነር እንዲህ በማለት ምላሽ ሰጠኝ። የምታውቀው ልንገርህ፣ እነስዬ አብርሃ በሌብነት ተከሰው ፍርድ ቤት እየተመላለሱ እያለ አቶ መለስ በኢቲቪ ቀርቦ ሌብነታቸውን በዝርዝር አቀረበ። አንድ ተጠርጣሪ ከብይን በፊት እንደ ንጹህ ይቆጠራል የሚለውን አፈረሰም። የፍርድ ውሳኔው አስቀድሞ በፖለቲካ ባለሥልጣናቱ ተሰጠም። ተናጋሪው በሀገሪቷ የሥልጣን ማማ የመጨረሻው ጫፍ ላይ ተቀመጠ በመሆኑና የዳኝነት ሥርዓቱ ጠንካራ ስላልሆነ የጠቅላይ ሚኒስትሩ ቃላቶች ብይኑን ሊያዛቡት የሚችሉበት ዕድል ተፈጠረ። የሕግ ሙያተኞችን ያበሳጫቸው እነስዬ ሌባ ስላልሆኑ ሳይሆን የአቶ መለስ ዳኛ ሆኖ መገኘት ነበር። እንደ ገባኝ ነግሬው ጆሬን ወደ ቀጣዩ አስተያየት ሰጪ አሻገርኩ። ሁለተኛው ተናጋሪ በተመሳሳይ ዳኛ መሆኑን አስቀድሞ በመግለጽ የአያት ተወካይ በንባብ ያሰሙት የነበረው ጉዳይ በመዳኘት ላይ ያለው እሱ መሆኑን ተናገረም። በነጎድጓድ ድምፅ
ሌላው ቢቀር ከሳሽና ተከሳሽ በአንድ መድረክ በሌሉበት የአንድ ወገን አቤቱታ አዳምጦ አስተያየት ለመስጠት ሕሊናችሁ ማሰቡ በራሱ ጥያቄ ሆኖብኛል። ይህንን ስብሰባ የጠራችሁት አካላት የዜጎች በፍርድ ቤትና በፍርድ ቤት የመዳኘት መብት ጥሳችኋል ብሎ ተናገረም። አሊ አብዶ በበኩሉ ሕገ መንግሥት ተጥሷል፣ አልተጣሰም የማለት መብት ፍርድ ቤቶች የላቸው በማለት በአቶ መለስ የተጻፈውን የዲሞክራሲ ጥያቄ በኢትዮጵያ የሚለውን ሰነድ አነበበም። ሕገ መንግሥት ተጥሷል፣ አልተጣሰም ብሎ ብይን የሚሰጥ ፍርድ ቤት የሌለባት ብቸኛ አገር ኢትዮጵያ መሆኗን ጠፍቶኝ አይደለም። ሌላው ቀርቶ ሕገ መንግሥትን በተመለከተ ብይን የሚሰጠው ፌዴሬሽን ምክር ቤት ውስጥ ከአራት ሚሊዮን በላይ የሆነው የአዲስ አበባ ሕዝብም ሆነ ክቡርነቶ እንዳልተወከሉ አውቃለሁ። ነገር ግን የዜጎችን በፍርድ ቤት የመዳኘት መብት የሰጠው ሕገ መንግሥት በጠረባ ሲመታ ለማየት ሕሊናዬ ስላልፈቀደ ነው በማለት ሁለተኛው ዳኛ የመልስ ምት ሰጠም። ትንሹ አዳራሽ በድጋፍና ማጉረምረም ተነቃነቀች። አጠገቤ የተቀመጠው ኮሚሽነር በተራው ጠጋ ብሎኝ አንጀቴ ቅቤ ተታ። እኔ ለወንበሬ ፈርቼ ያልተናገርኩትን ተማሪዎቼ አፈረጡት፣ ይህ አድርባ ያለቃ እያየው ሰመጠ አለኝ። በዚህ መልኩ መቀጠል እንደማዋጣ የተገነዘበው አባይ ፀሐዬ የሻይ ረፍት እንድንወስድ በማድረግ ስብሰባው እንዲቋረጥ አደረገም። በሻይ ሰዓት የፕሬዝዳንቱ ፕሮቶኮል ጤና አዳም እየዞረ ስብሰባው ላልተወሰነ ጊዜ እንዲቀር መደረጉና ለወደፊቱ አስተዳደሩ እንደሚያሳውቅ በመግለጽ ተሰብሳቢው ወደ መጣበት እንዲመለስ መልእክት አስተላለፍም። የከተማና ዞን ካድሬዎች ወደ ኋላ እንድንቀር በተናጥል ተነገረን። አብሮን ሻይ ሲጠጣ የነበረው ኮሚሽነር በፍቃዱ በል ማክሰኞ እንገናኝ፣ ታዲያ እንደ ቆንጫ አምባው ቀኝ እጅህን ለማውጣት ተዘጋጅ በማለት ተሰናብቶኝ ደም ወደ ስብሰባ ተመለስን። ከመዲናይቱ ካድሬዎች ውስጥ አባይ ኮሚሽነር ወርቅነ፣ የፍርድ ቤቶቹ ምክትል ፕሬዝዳንት የሆነው ደሳለኝና የአያት ድርጅት ተወካይ ተገኙ። አቶ ደሳለኝ የጠበቀው ነገር እንዳጋጠመውና እሱ የሚመራው የዳኝነት ስርዓት በጸረ ኢህአዴግ እንደተወረረ ገለጸ። መፍትሄ ይሆናል ብሎ የሚያስበው በሕገ መንግሥቱ መሠረት መሬት የሕዝብ በመሆኑና የሕዝቡን ውክልና ያገኘው ያስተዳደሩ ምክር ቤት በአስቸኳይ ተሰብስቦ ከዚህ ቀደም በፍርድ ቤቶች የሚሰጠው ሁከት ይወገድልኝ የሚቀርበትን ውሳኔ ማስተላለፍ እንደሆነ አስረዳም። አክሎም የኢትዮጵያ ፍርድ ቤቶች ሥልጣን ሕግ አውጪው ያወጣውን አዋጆችና ሕጎች የመተርጎምና በዛ ብቻ የመመራት ግዴታ እንዳለበት ሰፊ ማብራሪያ ሰጠም። አገራችን የምትከተለው የኮንቲኔንታል ወይንም ሲቪል ሕግ ዘርፈ ብዙ መሆኑን ነገረን። በዚህ መሠረት ዳኞች አስቀድሞ በሕግ አውጪው የወጣ ሕግ ብቻ እንደሚተረጎምና ሥልጣናቸው ሕግ አውጪው ያወጣውን አዋጆችና ሕጎች የመተርጎምና በዛ ብቻ የመመራት ግዴታ እንዳለበት ሰፊ ማብራሪያ ሰጠም። የአዋጅን ረቂቅ አዘጋጅቶ ለከተማ ፕሬዚዳንት እንደሚሰጥ ቃል ገባም። አሊ አብዶ በቀጣይ ማክሰኞ በተጠራው የምክር ቤት መደበኛ ስብሰባ ላይ የመጨረሻ አጀንዳ ተደርጎ እንደሚያዝ ገለጸ። እነሆ ምክር ቤት ተጠራም። እንደተጠበቀው በምክር ቤቱ ጉባኤ ማጠናቀቂያ ላይ የማለቂያ ሰዓት ተጠብቆ እንደ ተራ አዋጅ ቀረበም። የከተማዋን ኢንቨስትመንት ለማሳለጥ ሲባል በፍርድ ቤቶች ሲሰጥ የነበረው ሁከት ይወገድልኝ ለማስቀረት የወጣ አዋጅ እጄን አውጥቼ ሕገ መንግሥቱ በጠረባ ከተመታው ቡድን ጋር ተቀላቀልኩኝ። የዲሞክራሲ ማዕከላዊነት እስረኛ ነኝና ቀና ስል ኮሚሽነር በታዛቢነት ፎቅ ላይ ተቀምጦ ተመለከትኩት። ቀኝ እጁን አሳየኝ፣ ግራ እጄን አወጣው። የውከት ይወገድልኝ አዋጅ አያትና ሌሎች መሰል ድርጅቶችን መረን በለቀቀ መልኩ የሕዝብ ሀብት መዝረፍ በር ከፈተላቸው። እነሱን ተገና አድርገው በመንግሥት ውስጥ ማፊያ ቡድኖች ተፈጠሩ። አያት በኢህአዴግ ዙሪያ ባሉ ድርጅቶችና እንደ ወይዘሮ አዜብ መስፍን ከመሳሰሉ ቁልፍ ካድሬዎች ጋር መልካም ግንኙነት ፈጠረም። ዝናው ከጫፍ ጫፍ ተናኘም። አያት ዞሮ መግቢያዬም። በመቀጠል አሊ አብዶ ሌላ ሕገ መንግሥት የሚንድ ውል ከአያት ጋር ተዋዋለ። ይህ ውል አያት የመኖሪያ ቤት ሥራ ድርጅት የከተማውን ቦታ እየሸነሸነ መሸጥ የሚችልበት መብት ያጎናጽፈው ሆነም። በወቅቱ ከ2 ሚሊዮን ካሬ ሜትር በላይ የሕዝብ ንብረት ለሪል ስቴት በሚል የተሰጠ ሲሆን ከዚህ ውስጥ ከሲሶ በላይ የወሰደው አያት ሆነም። ብድር በምድር እንዲሉ አያት የነ አዜብን ውለታ ለመክፈል ተንቀሳቀሰም። በትግራይ ውስጥ በሚካሄዱ የልማትና ሌሎች እንቅስቃሴዎች በግንባር ቀደምትነት ተሰልፈም። በተለይም የትግራይ ልማት ማህበር ባዘጋጀው ከዳስ ወደ ክላስ በሚለው ፕሮግራም ላይ ከ20 ሚሊዮን ብር በላይ በመመደብ ትምህርት ቤቶችን ገንብቶ አስረከበም። ለጉናና ደደቢት ስፖርት ክለብ በመቶ ሺዎች ለገሰም። ኢህአዴግ በግንቦት ሃያና የብሔር ድርጅቶች ዓመታዊ ክብረ በዓል ገቢ ማሰባሰብ ላይ በሚሊዮኖች በየዓመቱ መስጠት ቀጠለም። ለኢህአዴግ ማዕከል ግንባታ ከፍተኛ ገንዘብ ለማበርከት ቃል ከገቡት ባለሀብቶች የመጀመሪያው መስመር ተሰለፈም። ይህንን ተከትሎ አያት ልማታዊ ባለሀብት በመባል በተደጋጋሚ ሽልማቶችን አገኘም።
በአስተዳደሩ መሬት አስተዳደር ውስጥ የፈለገውን የሚሾምበት የሚሽርበትና የሚያሳስርበት ደረጃ ደረሰም። ከመሬት አስተዳደር አልፎ በምክር ቤት የሚገቡ የፖለቲካ ተመራጮችን የሚመርጥበትና የሚጥልበት በር ወከክ ብሎ ተበረገደለት። በተግባርም አደረገው። በአቶ በረከት መጽሐፍ ውስጥ ታሪክ ራሱን ደገመ፣ መጀመሪያ አሳዛኝ ቀጥሎ ባልት በሚመስል መንገድ ተብሎ በተገለጸው ወቅት በስተጀርባ ካሉት መሪ ተዋናይ አንዱ አያት የመኖሪያ ሥራ ድርጅት ነበረም። የዚህ ማስታወሻ ባለቤት ሀገር ጥሎ እስኪወጣ አንዱ ምክንያት ይህ አሳዛኝና ባልተኛ ታሪክ ውስጥ ራሱን ተዘፍቆ በማግኘቱ ምክንያት ሕሊናው እረፍት ስላጣች ነው። በመሆኑም አሁን ታሪክ ራሱን ደገመ የሚል ጥያቄ የሚያነሳና ከፍተኛ ቅሌት የተሸከመ ታሪክ ይኖራል። ጊዜውን ጠብቀን ስለ ድኅረ ምርጫ 97 በሚተረከው ክፍል ራሱን በቻለ ምዕራፍ እናገኘዋለን። በአጠቃላይ መልኩ ይህ አዋጅ ከሌሎች መመሪያዎች ጋር በመቀናጀት አዲስ አበባን መሬት አልባ እንድትሆን አድርጓታል። በቀጣዩ ክፍል ከሕጎቹ ጋር ተያዘው በቅብብሎች የተፈጸሙትን የመሬት ወረራ ወደ መተረክ እንሸጋግራለን። መመሪያው ሕገወጥ ግንባታን በማያዳግም መልኩ በቁጥጥር ስር ያውላል። ፕሬዚዳንት አሊ አብዶ 1993 ዓ.ም። የጨለማው ዘመን መሪ አሊ አብዶ ልዩ ትኩረት ሰጥቶ ከተንቀሳቀሰባቸው ነገሮች ዋነኛው የተወረሩ ሕገወጥ መሬቶችን ሕጋዊ ከለላ መስጠት ነበረም። ለዚህም እንዲረዳ መመሪያ ቁጥር 1 የሚባል ሕግ በአስፈጻሚ አካል ለማውጣት እንቅስቃሴ ተጀመረም። መመሪያ ቁጥር 1 በከተማዋ የሚገኙ ሕገወጥ ይዞታዎችን ወደ ሕጋዊ ለመለወጥ በሚል ሽፋን ተዘጋጀም። በተቃራኒው መመሪያውን ለማጽደቅ አንድ ሳምንት ሲቀረው የተዘረፈው መሬት በብዛት በሁለት ዓመት ውስጥ ያለው በአጠቃላይ ተደምሮ በእጥፍ ይበልጥ እንደነበረ በወቅቱ የካቢኔ አባል የነበረው አበበ ዘልዑል ያቀረበው ጥናት አመለከተም። አበበ በቁጭት ተሞልቶ መመሪያው ማውጣት አልነበረብንም፣ በዚህ መመሪያ ምክንያት የተዘረፈው የሕዝብ ንብረት ከሁለት ቢሊዮን ብር በላይ ሲሆን ወይም ደግሞ ከመቶ በላይ ሁለተኛ ደረጃ ትምህርት ቤቶችን ቢያንስ በቀበሌ አንድና አስር ደረጃውን የጠበቁ መለስተኛ ሆስፒታሎችን ይሠራ ነበር ብሎ መመሪያው በጸደቀ አንድ ወር ሳይሞላው አጋለጠም። ከአመክንዮ ይልቅ ስድብ የሚቀነው አሊ አብዶ አበበ በመመሪያው መውጣት ምክንያት የሚገኘው የፖለቲካ ትርፍ በቴክኖክራቶችና ድንክዬ ዕድሜ በሚኖራቸው ሰዎች የሚታሰብ አይደለም የሚል ነውረኛ አስተያየት ሰጠም። አበበ ከፖለቲካ ብቃቱ ይልቅ በፕሮፌሽናል ሙያተኝነቱ ከፍተኛ ክብር የሚሰጠው ነበርም። ይህ የአሊ አብዶ ንግግር ዶንቦስኮ የሚገኘው የካድሬዎች ማሰልጠኛ ተቋም ከጎዳው በላይ አንገቱን አስደፋውም። መመሪያ ቁጥር አንድ ሕግ ሆኖ የወጣበት አካሄድ በራሱ ወንጀል ነበርም። በመጀመሪያ ደረጃ ከአዋጅነትና ደንብነት ዝቅ ብሎ ለምን መመሪያ ሆነ የሚለው ከሕጉ በስተጀርባ ያለውን ፍላጎት ፍንትው ብሎ የሚያሳይ ነበርም። እንደሚታወቀው የአዲስ አበባ ምክር ቤት ማቋቋሚያ አዋጅ ለእያንዳንዱ የስልጣን እርከን ሕግ የማውጣት ስልጣን ይሰጣል። በዚህ መሰረት የአስተዳደሩ የሕዝብ ተመራጭ ምክር ቤት ከከተማው በላይ ትርጉም ያለው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ለውጥ ሊያመጡ የሚችሉ ጉዳዮችን በአዋጅና በደንብ መሰረት ያወጣል። ካቢኔው አዋጆቹን ተንተርሶ መመሪያ ያዘጋጃል። ከዚህ አኳያ መመሪያ ቁጥር አንድ አግባብ እንዳልሆነ የሚያረጋግጠው የምክር ቤቱ ማቋቋሚያ ሆን ተብሎ ወደ ጎን በመተው በካቢኔ ደረጃ በቆረጣ መመሪያ እንዲሆን መደረጉ ነበረም። በወቅቱ በፍትህና ጸጥታ ቢሮ ውስጥ የሕግ ነክ ጉዳዮች ኃላፊ የነበረው ወልደ ሰንበት የጉዳዩ ባለቤት የሆነው የአዲስ አበባ ሕዝብ መምከር ይኖርበታል። ከሁለት ቢሊዮን ብር በላይ የሆነ የሕዝብ ሀብት ለሕገ ወጦች እየሰጠን መሆኑን ነዋሪ አውቆ መነጋገር አለበት። ይህ ካልተቻለና ጉዳዩ ሕግ ሆኖ መውጣት አለበት ከተባለ ቢያንስ የሕዝብ ውክልና ያላቸው የምክር ቤት አባላት ተወያይቶበት በአዋጅ መልኩ መዘጋጀት ያስፈልጋል በማለት አጥብቆ ተከራከረም። ለዚህም ሕጋዊ ጥያቄ ምላሱ በሙጫ የተጣበቅበት አሊ ቅሌተኛ በሆነ መንገድ የሕግ ጉዳዮች ኃላፊውን ስም እየጠራ መመሪያው በአስቸኳይ መውጣት በከተማዋ የሚታየውን ሕገ ወጥነት ሙሉ ለሙሉ እንደሚያስቀር ለመገንዘብ በአቤታዊ ዲሞክራሲ አስተሳሰብ መቃኘት ብቻ ሳይሆን አይንን ገለጥለጥ አድርጎ በከተማው አራቱም አቅጣጫ ዞር ዞር እያሉ መመልከት ይጠይቃል የሚል አሳፋሪ ምላሽ ሰጠም። እነ አሊ የሕግ ጭብጦችን አንስተው ምላሽ ይሰጣሉ ተብለው ባይጠበቁም ይህን ያህል ወደ ታች የወረደ የአምላክ ጦታ የሆነን አካል ጉዳተኛ ላይ ያላግጣሉ ተብሎ የተጠበቀ አልነበረም። ይህ ማየት የተሳነው ኃላፊ የአስተዳደሩ የሕግ መሐንዲስ በመባል የሚታወቅ ሲሆን በአሊ አብዶና አርከበ ቁባ የሚፈጸሙ የሕግ ጥሰቶችን ፊት ለፊት በመቃወም ይታወቃል። ለግል ፕሬሶችም የመረጃ ምንጭ በመሆን የታቀዱና ሊተገበሩ የተዘጋጁ እኩይ ተግባሮችን የሚያጋልጠው እሱ እንደሆነ በካድሬዎች ዘንድ ይጠረጠር ነበርም። በዚህ ምክንያት ከደረጃው ዝቅ እንዲል የተደረገ ሲሆን በምርጫ 97 የቅንጅት ቀንደኛ ደጋፊ ሆኖ አስተባብረዋል በሚል መረጃ ቀርበበት ለረጅም ጊዜ እንዲንሳፈፍ ተደርጓል። በመመሪያ ቁጥር አንድ ላይ ቀጥሎ የተነሳው ለምን ቁጥር አንድ ተባለ የሚለው ነበርም።
ናሊ የመመሪያው መውጣት በመድናይቱ የተከሰቱ የመሬት ዝርፊያዎችን ሙሉ ለሙሉ ያስቀራል ባሉበት ሁኔታ ለምን ይህ ስያሜ የተሰጠው? የመሬት አስተዳደር ላይ ሙያተኛ የሆኑት እነ አበበ ዘርዌል መመሪያው ህገወጥነትን የሚያበረታታና ለሌላ አዲስ ህግ መውጣት የሚዳርገን ይሆናል። ቁጥር 1 ማለት በቀጣይ ቁጥር 2 ቁጥር 3 እየተባለ እንደሚወጣ አመላካች ይሆናል በማለት ተከራከሩ። ስያሜው በራሱ ህገወጥነትን ያበረታታል የተባለውን የተቃወመው አሊ አብዶ ከተማዋን በአጭር ጊዜ ውስጥ እንዴት ስርዓት እንደሚያስያት ዝርዝር የሥራ እቅድ አቀረበ። እመኑ፣ በዚህ መመሪያ ምክንያት ህገወጥነት በማዳግም መልኩ በቁጥጥር ስር ይውላል አለ። የተፈራው አልቀረም። መመሪያ ቁጥር 1 ይፋ በተደረገ ምሽት መሬት ወረራውና ግንባታው በሻማና ጨረቃ ብርሃን ተጧጧፈ። የህንፃ መሳሪያዎች የሲሚንቶና የአሸዋ ነጋዴዎች ተቀናጅተው ወደ ጨረቃ ቤት ግንባታ ተመሙ። የጨረቃ ቤት የተባሉበት ምክንያት ቤቶቹ ጨለማን ተገን በማድረግ በጨረቃ ብርሃን ታግዘው በመሰራታቸው ምክንያት ነው። መመሪያ ቁጥር 1 በወጣ በሳምንቱ ውስጥ የቆርቆሮ ሚስማርና ድንጋይ ዋጋ ጣራ ነከሰ። በሀገሪቱ የሚገኙ ገልባጭ መኪኖች የመከላከያ ካሚኖችን ጨምሮ የግንባታ ዕቃዎችን በምሽት ማመላለስ ጀመሩ። ከቀን በላ ወደ ጨረቃ በላነት የተቀየረው የጉልበት ሠራተኛ እንደ አሜሪካ ሀገር በሰዓት የሚከፈለው ገንዘብ ከመሐንዲስ በላይ ሆነ። ሥርዓት አልበኝነት ለሙያና ለሙያተኛው የሚሰጠው ዋጋ አፈርድሜ ይበላል። ህገወጥነት ሊቀናጁ የማይችሉ ኃይሎችን በአንድ መርከብ ያሳፍራል። ለዚህም ነበር የሕዝብ ትልቅ ሀብት የሆነው መሬት ሲዘረፍ የመንደር ጎረምሶችና ፖሊሶች ለደህንነት ስጋት የሆኑ ኃይሎችና የሀገሪቷን ሰላም ለማስጠበቅ ኃላፊነት የተሰጣቸው የመከላከያ መኮንኖች፣ የአስተዳደሩ ደንብ አስከባሪና ደላላው የጋራ ትኬት ቆርጠው መሳፈራቸው። መመሪያውን ተከትሎ በነበሩት ወራት የተሰሩ የጨረቃ ቤቶች የግንባታ ሂደት አሳዛኝም አስገራሚም ነበርም። በኢትዮጵያ ታሪክ የቆርቆሮ ቤት በሁለት ምሽቶች ተሰርቶ ለአገልግሎት አሊያም ለመሸጥ ዝግጁ ሆነ ቢባል የማይታመን ይሆናል። እውነቱ ግን ይህ ነበርም። በእነዚህ ወራት ከአርብ ማታ እስከ እሁድ ምሽት ያለውን የሥራ ሂደት ማንሳቱ አስገራሚነቱን ሊያሳይ ይችላል። እንደሚታወቀው የመንግሥት ሥራ ቅዳሜና እሁድ ይዘጋል። ለሠራተኞች የረፍት ቀን ይሆናል። የጸጥታና ሕገወጥ ጉዳዮችን የሚከታተለው ክፍልም የመንግሥት ሠራተኛ ስለሆነ በመስክ ላይ ተገኝቶ ግንባታዎችን አይቆጣጠርም። ይልቁንስ በሰንበት ቀናት ተገንብተው ከተሸጡት ቤቶች ውስጥ በአብዛኞቹ ላይ እነዚህ ደንብ አስከባሪዎች ተሳታፊዎች ነበሩ። በሕገወጥነት ተገንብቶ ከመቸብቸቡ በተጨማሪ ለሥርዓት አልበኞቹ መረጃ በማቀበል ቅድመ ጥንቃቄ እንዲያደርጉ ያግዛሉ። የጨረቃ ቤቱ ግንባታ የሥራ ሂደት የሚጀምረው በከተማው የመሃል ቦታዎች በሚገኙ ሰፋፊ ግቢ ያላቸው ቤቶችና የኳስ መጫወታ ሜዳዎች ላይ ነበርም። በየቦታው በከተማው ባዶ ቦታዎች በተለይም የዳርቻ አካባቢዎች የተደራጁ ሰዎች በትራክተር በመታገዝ አፈር እየቆፈሩ ይቆልላሉ። ገልባጭና የመከላከያ ካቢኖች ከሰኞ እስከ አርብ የዘጋጀውን አፈር ወደ መሃል አዲስ አበባ የግለሰቦች ግቢና ሜዳዎች ያግዛሉ። ጦር ኃይሎች ልደታ፣ ቄራ፣ አብነት፣ መሳለሚያና ጎፋ ሰፈሮች በከፍተኛ ሁኔታ በጥቅም ላይ የዋሉ ቦታዎች ነበሩ። የተራገፈው አፈር እርሾ ተጨምሮበት በዕለቱ በመብኳት ወደ ጭቃነት ይቀየራል። እስከ አርብ ማታ እየተገላበጠ እንዲቆይ ይደረጋል። በመሃል ከተማ በተለይም በጦር ኃይሎች ልደታና ሳር ቤት አካባቢዎች ተለጥፈው የነበሩት የጭቃ ሽያጭ ማስታወቂያዎች በራሳቸው አዝናኝ ነበሩም። የጭቃውን ጥንካሬ ለማሳየት ሲሚንቶ የሚያስነቅ ጭቃ ይሸጣል፣ አንድ ወር ሙሉ ተጨንቀን ያቦካነው ጭቃ አለ፣ ጎራ ብለው ይጠይቁም። በከተማችን ታዋቂ ጭቃ አብኪዎች በለጠ ቢሆነኝና ጆርጊ ያቦኩት ጭቃ እንዳመልጦ ይላል። ውበቱንና አስቸኳይነቱን ለማሳየት ደግሞ ባዳ ጤፍ የተቦካም፣ ጊዜ የለንም ጭቃ መሸጫም፣ ውጤት ተኮር ጭቃ ቤት የሚሉ ይገኙበታል። በዕለተ አርብ ፀሐይ መጥለቅ ስትጀምር የጭነት መኪኖችና ካቢኖች የተዘጋጀውን ጭቃ ወደ መጫን ይሸጋግራሉ። ሌሎች ተሽከርካሪዎች በአዲስ አበባ ዙሪያ ከሚገኙ የኦሮሚያ ከተሞች ለጨረቃ ቤቱ መስሪያ የሚያገለግሉ ቋሚ ማገርና ፍርግርግ እንጨቶችን ተሸክመው ወደ ግንባታ ቦታ ይተማሉ። አቅርቦቶች መሟላታቸው ሲረጋገጥ ግንባታ ይጀምራል። ማታውኑ የቤቱ አጽምና ቆርቆሮ ሽፋን ይጠናቀቃል። ቅዳሜ ጠዋት ማገርና ጭቃ መለጠፍ ጎን ለጎን ይካሄዳሉ። እስከ ማታ ድረስ አዲሱን ቤት የማደላደል የላስቲክ ምንጣፎች የመዘርጋት ሥራ ይሠራል። ከነባር ቤቶች በአንድ አምፖል እስከ 100 ብር በወር የሚከፈልበት መብራት ይጠለፋል። ከነባር ወደ አዲሱ ጨረቃ ቤቶች የሚዘረጋው የኤሌክትሪክ ገመድ በኪሎሜትሮች የሚጠጋ ሲሆን እርስ በራሱ ተጠላልፎ የኤሌክትሪክ አውቶቡስ የተዘረጋበት ይመስላል። ከቅዳሜ ማታ ጀምሮ እስከ እሁድ ረፋዱ ድረስ የጨረቃ ቤቶች ሽያጭ እጅ በእጅ ይከናወናል። ቤቱን ሰርቶ ለማጠናቀቅ 10,000 ብር የፈጀበት ሕገወጥ በሁለት ቀን ውስጥ እስከ 50,000 ብር ይቀበላል። ብዙዎቹ በአንድ ጊዜ ከልለው የሚይዙት ቦታም እስከ 12 ቤቶች የሚያሰራ በመሆኑ
በሳምንት ውስጥ ወደ ሚሊዮነርነት ይቀየራሉ። የራሳቸውን ጋንግስተር ቡድን ያደራጃሉ። ይህ አደገኛ ስብስብ አካባቢውን በቁጥጥር ስር በመዋል የትኛውንም የመንግስትና ጸጥታ ኃይል አካባቢው እንዳይደርስ ያደርጋል። የአስተዳደሩን ባለሥልጣናት፣ ፖሊስና መከላከያ ውስጥ ያሉ ሌቦች የቡድኑ ስውር አባል በመሆን መረጃም ያቀብሉታል። በሌላ በኩል በቤት እጦት የሚሰቃዩ ነዋሪዎች የጨነቀው እርጉዝ ያገባል እንደሚባለው ያላቸውን ጥሪ ሸጠውና በጎደለው ተበድረው ቤቶቹን ይገዛሉ። የዛን ዕለት በተጠንቀቅ ከሚጠብቁት የጭነት መኪኖች ጋር በእጥፍ ዋጋ በመዋዋል ዕቃቸውን ወደ አዲሱ ጎጆ ያጓጉዛሉ። በትራንስፖርት ለመጫን ካወጡት ያልተናነሰ በመክፈል በጫኝና አውራጅ ዕቃቸው ይራገፋል። ለሰው ልጅ ኑሮ መሠረታዊ ነገሮች ተደርገው የሚቆጠሩት እንደ የመጠጥ ውሃ፣ የፍሳሽ አገልግሎት፣ መንገድ፣ ትራንስፖርት፣ ትምህርት ቤት፣ የጤና ጣቢያ በሌሉበት ሁኔታ ቤተሰቡ ተሰባስበው በጨረቃ ቤት መኖር ይጀምራል። ሕገወጥ በመሆን ተከትሎ የሚመጣው ውጣውረድ የዕለት ተዕለት ሕይወት ይሆናል። ወደ ሥራና ትምህርት ቤት ለመሄድና ለመምጣት መከራቸውን ይበላሉ። ለሰዓታት ከጅብ ጋር እየተጋፉ በእግራቸው ይጓዛሉ። ሚስትና ልጅ እንዳይደፈሩ ይጠበቃሉ። ውሃ ወለድ በሽታ እንደ ጉንፋን ይፈራረቅባቸዋል። የጨለማው ዘመን ታሪክ የጫኝና አውራጆችም ስለነበረ ጥቂት ስለነሱም እናውጋም። በአዲስ አበባ ከተማ ነዋሪዎች ዘንድ ጫኝና አውራጅ በማለት የሚታወቁት ወጣቶች የመስፋፋት መንስኤ በከተማው ተንሰራፍቶ የነበረው ሥርዓት አልበኝነትና ሕገወጥ ግንባታ ነበረም። አስተዳደሩ በሁለት ጉዳዮች ላይ የተኮላሸና የነቀዘ በመሆኑ በተስፋ መቁረጥ ምክንያት ያገኟትን ቀዳዳ ሕጋዊና ሕገወጥ መንገዶችን በመጠቀም ጥቅም ለማግኘት የተደራጁ ቡድኖች ናቸው። ጫኝና አውራጆች ወደ አደገኛ ቡድን ከመቀራቸው በፊት በአካባቢያቸው ለሚካሄዱ ሕጋዊ ግንባታዎች ግብዓት የሚሆኑ ቁሳቁሶችን በማውረድና በመጫን ይተዳደሩ ነበረም። በሂደት ከማውረድና ማውጣቱ በተጨማሪ አፈርና ድንጋይ በመቆፈር ወደ መሸጥ ተሸጋገሩ። ቀስ በቀስ ከመካከላቸው የቀለም ትምህርት የቀመሱና ረብሻ ጠል የሆኑት ትላልቅ የጭነት መኪኖችን ወደ መግዛትና ለግንባታ የሚያስፈልጉ ግብዓቶችን ማቅረብ ጀመሩ። አንዳንዶቹ ደግሞ እነ አሊ አብዶ ካሰማሯቸው የመንግስት አካላት ጋር በመመሳጠር ወደ መሬት ደላላነት በመቀየር በአጭር ጊዜ ውስጥ በ10 ሺህ ብሮች መቁጠር የዕለት ስራቸው ሆነ። በጸብ አጫሪነትና አደገኝነት የሚታወቁት ደግሞ የበለጠ አስፈሪ በመሆን የመንደር መንግስታት አለቆች ሆኑ። በቀያቸው የሚካሄዱ ማንኛውም እንቅስቃሴ የእነሱን ይሁንታ ካላገኘ መፈጸም የማይችልበት ደረጃ ተደረሰም። ወደ ለየለት ማጅራት መችነት ተቀየሩ። በ600 ብር የተገዛ ወንበርና ጠረጴዛ ከመኪና ላይ ለማውረድ 100 ብር ይጠይቃሉ። የዕቃው ባለቤት ራሱ ማውረድ ከፈለገ እስከ 25 ብር የኮቴ መክፈል ግዴታ ሆነ። ቁሳቁሱን ጭኖ የመጣው ሹፌሩም ተመሳሳይ ግብር ይጣልበታል። የመንደር መንግስታት በትናንሽ የጉልበት ሥራዎች ሳይቀር ግብር መቀበል ጀመሩ። በወቅቱ አንገብጋቢ ለነበረው የውሃ ችግር በከፍተኛ ደረጃ ጥቅም ላይ ውላ የነበረችው እንስሳ አህያ የነበረች ሲሆን አንድ ጀሪካን ውሃ እስከ 20 ብር ይሸጣል። ከውሃ ሽያጭ ከተገኘው ገቢ ሩብ ያህሉ ለእነዚህ ለመንደር አለቆች ይሰጣል። የጨረቃ ቤቱን ገዝቶ የገባው ነዋሪ ሚስቱና ልጁ በሰላም ወጥተው እንዲገቡ በየቀኑ ገንዘብ ይከፍላል። አንዳንዶቹም ሕሊና በሚጎዳ መልኩ አንዷን ልጅ ለመንደር አለቆች ገብረው ራሳቸውንና የተቀረ ቤተሰቦቻቸውን ይታደጋሉ። የጫኝና አውራጆች ቡድኖች የራሳቸውን ክልል ያሰመሩ ሲሆን አንደኛው ወደ ሌላው ገብቶ መስራት አይችልም። ይህንን ተላልፎ የተገኘ በስለታማ ጦር መሳሪያዎችና በድንጋይ ይወገራል። የአንዱ መንደር አለቃ አጉራ ዘለል ሆኖ የድንበር ማስፋፊያ እርምጃ ቢወስድ፣ ሌሎች ተረባርበው አይቀጡ ቅጣት አሳርፈውበት ወደ ነበረበት ቦታ ይመለሳል። እነዚህ የመንደር መንግስታት ራሳቸውን በማጠናከር የጦር መሳሪያ እስከ መታጠቅ ደርሰው ነበርም። በአንድ ወቅት የኮልፌ ቀራኒዮ ፖሊስና ደህንነት ባደረገው የተቀናጀ ኦፕሬሽን ከአንድ ቡድን ብቻ 5 ሽጉጦችና 3 ቆመህ ጠብቀኝ ጠመንጃዎች አግኝቷል። የቡድኑ አለቆች በቁጥጥር ስር ውለው በተደረገባቸው ምርመራ አስደንጋጭ ሚስጥሮችን አውጥተዋል። ከላይ እስከ ታች የተዘረጉ የሌብነት ሰንሰለቶችን አጋልጠዋል። የመንደር መንግስታት ቢሆኑ ጫኝና አውራጆች እያደር ከሰሙ። የምሽት ጭፈራ ቤቶች፣ የባህል ሙዚቃ ቤቶች፣ ውስኪ ቤቶች፣ ራቁት ቤቶች ማደራቸው ሆነም። በቀን ያለፉበትን የሚያገኙትን ገንዘብ ልደታም፣ ካሳንችስ፣ ዶሮ ማነቂያ፣ የቡና ቤት ሴተኛ አዳሪዎችን በየቀኑ ቀያየሩበት። ያለ እውቀትና ግንዛቤ ባገኙት ገንዘብ የማድን በሽታ ገዙበት። በወረርሽኝ መልኩ ኤችአይቪ ኤድስ ያዛቸውም። አብዛኞቹ ያለ ዕድሜያቸው ተቀጩም። ጨለማው ሳይነጋ የነሱ